እኔ 2 ሚሊዮን የስደብ ያህል ስለሆነ እርሱን ካላስከፋውት ይሄን ሽልማቴን ምንልስ ፈልጋለሁ። ሳውዝ ኮሪያ 45000 ጃፓን እንግዲህ እነዚህ ትልልቅ ኢኮኖሚ ያላቸው ሀገራት የሚሰልሙትን ገንዘብ ልብ እዚህ ጋር 32500 ፖላንድ ጀርመን 22000 ነው ወርክ ለማጣመሽ እና አሰልጣኝ ገመዶ ደደፎ ወደ 22000 የሚጠጋ ዶላር ሽልማት እየሰጠ ለአሰልጣኝ ማለት ነው ለጀርመን መቸለመውን እንግዲህ አልፈልግም አይመጥነኝም ሰደብ ነው ብሎ የወረወረው ገንዘብ ጀርመን ለወርክ ለማጣት የፈምሽልም ገንዘብ አንድ ጥያቄ ግን መጠየቅ ፈልጋለሁ ይሰውዬ ጠቅላይ ሚኒስትሩ ቢሆን ኖሮ ሽልማቱን የሰጠው በቤተ መንግስት ተገኝቶ ይሄንን ያደርግ ነበር ወይ? ይሄ ጠቅላይ ሚኒስትሩ ሲል ቢገልማት ብዙ ይከፍላል ማለት ነው። ቤተ ላይ ተመርጣ ብዙ ይከፍላል ብሎ ማለት ነው። ግን በቃ ለዛ ሲባል ዶክተር ለታቸው ከደው ተጨብጥ ተርብቆ ነው የሚሆኑት። ሰዎች ብቻ ስለሆነ ጀቢ ከይት ነው እንደምባቸው። አሁን ዶክተር ነኝ። የሰማችሁ ነው ስፔሻላይዝድ ዶክተር በወር 13 ማክሲማም 13900 ነው ያለው እንደዛ ሰላም ጤና ይስጥልን እንደምናላችሁ የቻናላችን ተከታታዮች በሙሉ የዛሬውን ቪዲዮ እንግዲህ ምን ብዬ እንደምጀምረው ሁላችንም ትላንት ማታ ላይ ነው ያየነው የታምራት ቶላ አሰልጣኝ ታምራት ቶላ እንግዲህ በፓሪስ ኦሎምፒክ በወንዶች ማራቶን የወርቅ ሜዳሊያ መጣው ጀግና አትሌታችን ነውና የሱ አሰልጣኝ ሚሊዮኖች በሚከታተሉት በቀጥታ ስርጭት ከፕሬዝዳንቷ እጅ 2 ሚሊዮን ብር የተሰጠውን ስጦታ አልቀበልም ብሎ ንግግር አድርጎ አይመጥነኝም ብሎ ወርዶ በጣም አነጋጋሪ ሆኖ ብዙ ሰዎች በተለያየ ሶሻል ሚዲያ ፌስቡክ ትዊተር ቲክቶክ ላይ የተቀባበሉት እየወሩ ይገኛሉና የሚጠበቅ ካለመሆኑ የተነሳ በተለኛ ደሃ የሆነ ነገሮች አትሌቶችን በጣም እንደውም በብዙ ብር ከፈለ የተላከ ባለበት ሁኔታ 2 ሚሊዮን ብር የማይቀበል አንድ አሰልጣኝ እንዴት ሊፈጠር ቻለ? አትሌቲክሱን በጣም ትልቅ ደረጃ ያደርሳሉ ተብሎ የሚጠበቁ ሰዎች እየተጠበቁ ባለበት ሁኔታ እንደዚህ አይነት ሰው እንዴት ሊፈጠር ቻለና መጀመሪያ ያለውን ነገር እስቲ እናዳምጥ። መጀመሪያ አንድ ቃል መናገር ይፈልጋለሁ። ክቡር ፕሬዝዳንታችን እኛ አሰልጣኞች ለረጅም ጊዜ ለፍተናል፣ ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅ እና ብር እንደውም ዲፕሎማስ መጥቼ ተጋድዬ ለዚህ ሀገር አለ ለኔ 2 ሚሊዮን የስደብ ያህል ስለሆነ እርሱን ካላስከፋውት ይሄን ሽልማቴን ምንልስ ፈልጋለሁ ለሚያደርጉ ሁሉ እቀበላለሁ። እንግዲህ ሁሉም የተዘጋጁ አይመስሉ። መጀመሪያ ወጣቱ የሰውዬ ሽልማት እንዲቀበል ነበር። ሽልማት ሊቀበል ሲወጣ ስሙ ተጠራ። እንግዲህ የዘነጋሁት ነገር ትግስት አሰፋ ማሰልጣኝ ነው። ስለዚህ ወርቅና ብር ያመጡ አትሌቶች በማራቶን እሱም ያሰለጠናቸው ናቸው እና ያው ጎበዝ አትሌት ጎበዝ አሰልጣኝ ነው ማለት ነው። ለዛም ደግሞ በቂ ሆነ ክፍያ ይደረግለታል። የራሱ ሆነ ጥቅማጥሞች አሉት። ይሄ ምንም የሚካድ ነገር አይደለም እና ሲጀምር ለፍተናል እና ለዚህ ልፋታችን ይሄ ሽልማት አይመጥንም ነው እና ብዙዎች ያሉ የነበረው ምንድነው አትሌቶች የሸለሙት 4 ሚሊዮን ነው እና 2 ሚሊዮን ስለሆነ 2 ሚሊዮን ያንሰኛል 4 ሚሊዮን ነው የሚገባኝ አይነት ነገር ነው። እንግዲህ ከአትሌቶቹም ያንስ ነገር አልቀበልም ይያለ ነው ይሄ ሰውዬና እንዴት ነው ካትሌቶቹ ሚያንስ ነገር አልቀበልም 42 ኪሎ ሜትር ይሄ ሰውዬ ያሮጣል 42 ኪሎ ሜትር ነጭ ላብ ይያላበው ሮጧል ወይ አሰልጥሟል በርግጥ ግን አሰልጣኞች ይሸለማሉ ወይ ኦሎምፒክ ላይ አሰልጣኝ ወርቅ ሜዳሊያ ይሰጣሉ ወይ አሰልጣኝ ብር ሜዳሊያ ይሰጣሉ ወይ አሰልጣኝ ሰርቲፊኬትስ ይሰጣሉ ወይ አሰልጣኝ ፖዲየም ላይ ወጥቶ ተሰጥቶት የብሔራዊ መዝሙር ሲዘመር ፊቱ እንኳን ይታያል ወይ አይታይም ከሄ ጉዳይ ያትሌቶችና አትሌቶች ጉዳይ ብቻ ነው ይሄ እንግዲህ ለዘመናት ያየነው ነው። ይሄ የመጀመሪያው ኦሎምፒካችን አይደለም አይደለ? እንግዲህ ከዚህ በፊት በተለይ አሁን ተነጣጥለው የተለያዩ አሰልጣኞች አትሌቶችን ከማሰልጠን ከመጀመራቸው በፊት ወልደ መስቀል ኮስትሬን የምታስታውሱ ከሆነ እሳቸው እጅግ በጣም የተከበሩ አሰልጣኝ ነበሩ። የተሰጣቸውን ስጦታ በሙሉ ሳይንቁ እያንዳንዷን ስጦታ ከመቶ ሺህ እስከ መሬት እስከ ሚሊዮን ድረስ ሲቀበሉ እንደውም ይገባኛል ብለውም ሲያወሩ ሰምተናቸው አናውቅም። ምክንያቱም ይሄ ጉዳይ እንዳለ የአትሌቶች ጉዳይ ስለሆነ ነው እና ይህ ሰውዬ እንዴት ነው ከየት ነው የመጣው ማለት አንደኛ ቃሉ ራሱ ተጋጅቷል። ልክ ታምራት ወርቅ በወሰደ ጊዜ ሲሳይ የሚባል አትሌት ዲፕሎም ወስዷል። የዛኔ እንግዲህ አይ ቲንክ አራተኛ ወይ አምስተኛ ነው የወጣውና እሱ ላይ ልክ እንደተካሄደ የሰጠው አንድ ቃለ መጠይቅ ነበረ። አንድ አላህም አመስግነን እንፈልጋለን ለዚህ ዳበቃ ከዛ ላይ አውቀን አላህ ነው እንጂ የሰራው ስለሰራን አይደለም። ለሰራን ምንም ነገር ልናገኝ ከላይ ካልተጨመረበት እና ምስጋናውን የሰጠው ያው ለፈጣሪ ነው። ለአላህ ለፈጣሪ ሰጥቷል። ከዛ ውጪ በቃ ማለት ይሄ ነገር የኛ አይደለም ብሎ በራሱ በነገሩ ይናገራል። ከላይ ካልተጨመረበትና አሁን እዚህ ጋር እግዚአብሔር አላህ ካላደረገው ምንም እኛ የፈለገ ብንሰራ ራሱ ዋጋ የለውም
ብሎ ያለ ሰው መልሶ ኢትዮጵያ ሄዶ እንዴት ነው 2 ሚሊዮን ብር አይገባኝም የሚለውና በጣም አስደንጋጭ ነው። እንግዲህ እዛ መድረክ ላይ ያ መድረክ ለሚሊዮኖች በቀጥታ እንግዲህ ፕሬዝዳንቷ ባሉበት የተከናወነ የነበረ መድረክ ነው ቤተ መንግስቱ ውስጥ ማለት ነውና ለቦታው ለቤተ መንግስቱ ለፕሬዝዳንቷ እንደዚሁም ደግሞ ሚሊዮኖች በዛ ቦታ ለነበሩ ትልልቅ አትሌቶች እና አሰልጣኞች ከዛ አልፎ ደግሞ መላው ኢትዮጵያ ህዝብ ማለት ነው ያንን ፕሮግራም በቀጥታ እየተከታተለ ለነበረው ህዝብ እንዳለ ያለው ንቀት ነው ይሰው ያሳይ። 2 ሚሊዮን ብር ለኔ አይገባኝም ስድብ ነው ነበር ያለውና ተጋድ ይያለው ተጋድሎ እንግዲህ በምን አይነት ተጋድሎ እንደሆነ ማለት ያው እንግዲህ የተጋደሉት አትሌቶቹ ናቸው አለ አትሌቶቹ ናቸው ከመቶዎች ከሚቆጠሩ አትሌቶች ጋር ተጋድለው እንግዲህ ነጭ ላባሉ አልዋቸው የወጡት እና ያሸነፉት የሱ ተጋድሎ እንግዲህ ማሰልጠን ነው ማሰልጠንን ተጋድሎ ካለው እንግዲህ በዛ ለናየም ይችላልን በተረፈ ግን 2 ሚሊዮን ብር ሽልማት ስደብ የሆነባት ሀገር እንዴት ልትወንቻለች ኢትዮጵያ እኔ ለማመን ከብዶኛልና መጀመሪያ ያረኩት ነገር ምንድነው የኦሎምፒክ አሸናፊዎች ሽልማት የሚያገኙትን ሽልማት ምን ያህል ነው ብለን ብናይ አሁን በቅርብ ይወጣ አንድ ዜና ላይ እንደምናየው የዓለም የኦሎምፒክ ኮሚቴ እንግዲህ የኢንተርናሽናል ዓለም አቀፍ የኦሎምፒክ ኮሚቴ ለአትሌቶች ሽልማት አይሸለም ከዓለም የኦሎምፒክ ኢንተርናሽናል ኦሎምፒክ ኮሚቴ የሚሰጥ ምንም አይኦሲ የሚሰጠው ምንም አይነት የኦሎምፒክ ሽልማት የለም። ነገር ግን በያገሩ ላሉ ለሱ ቅርንጫፍ ለሆኑ መስሪያ ቤቶች እነሱን ይደግማል። በዛ መልክ ነው እንግዲህ ራታ ነው። በተረፈ ግን ለተወዳደሩ ወርቅ ብር ነሐስ ለመጡ ያንን ሜዳሊያ ከመሸለም ውጪ እና ዲፕሎም ከመስጠት ውጪ ሌላ ምንም አይነት የገንዘብ ሽልማት አያደርግም። ነገር ግን አገሮች ራሳቸው አትሌቶቻቸውን አገርን ከፍ አድርገው ባንዲራው ለብልቦ እንደዚሁም የብሔራዊ መዝሙር ለዓለም እንዲሰማ በማድረጋቸው እያንዳንዱ አገር እያንዳንዱ ባይባልም የተወሰኑ አገሮች የሚሰጡ ሽልማት አለ። እና እዚህ ዜና ላይ እንግዲህ ሲኤንቢሲ ያወጣው ዜና ላይ እንደምታዩት በጣም ትልቁን ብር የሚሸልሙ ሀገራት ስም ዝርዝር አለ ከላይ ወደ ታች እና ትልቁን ገንዘብ የሚሸልሙ ሀገር ሆንግ ኮንግ ነች። ወደ ወርቅ ላመጣ አንድ አትሌት $768,000 ይሰጣሉ። በጣም ትልቅ ብር ነው እንግዲህ ነሐስ ያመጣ ሁሉ እስከ 192,000 ድረስ እዚህ ጋር ዝርዝሩ እንደምታዩት ነው። ሲንጋፖር 745,000 ወደ 1 ሚሊዮን የሚጠጋ ዶላር ይሸልማሉ ወርቅ ላመጣ ትኖቻቸው። ሆንግ ኮንግ እና ሲንጋፖር፣ ኢንዶኔዥያ 300,000፣ እስራኤል 271,000፣ ካዛክስታን እንግዲህ ምን ያህል ሀብታም እንደሆነች አላቅም ይቺ ሀገር ወደ 250,000፣ ማሌዥያ 216,000 እያለ ይወርዳል። እና እዚህ ላይ ካስተዋላችሁ እነዚህ ትልልቅ ኢኮኖሚያቸው ትልቅ የሆኑ ሀገራት ጀርመን፣ አሜሪካ፣ ጃፓን፣ እንግሊዝ የሉበትም። ቻይና ራሱ የለችበትም እዚህ ላይ ዝርዝሩ ላይ ማለት ነው። ትልልቅ ከሚሸልሙ እነሱ ናቸው እንግዲህ ስማቸው ማለት በሜዳሊያ ዝርዝር አንደኛ ሆነው የሚጨርሱት ሀገራት እንግዲህ አሜሪካ፣ ቻይና እና እንግሊዝ ናቸው። እና እዚህ ጋር እንደምታዩት ስፔን 102,000 ትሸልማለ። ፈረንሳይ አዘጋጀው ሀገር ወርቅ ላመጣ $87,000 ትሸልማለች እያለ ይወርዳል እስከ 22,000 ብር እንትና ሀስ ላመጣ። ከዛ አሜሪካ $38,000 ነው ለወርቅ ላመጣ የምትሸልሙ። ይህ እንግዲህ ኦልሞስት ወደ 4 ሚሊዮን የሚጠጋ ገንዘብ አትሌቶቻችን ያገኙት ማለት ነው። ስለዚህ አትሌቶቻችን ኦልሞስት ከአሜሪካ እኩል የሆነ ሽልማት ነው የሚሰጣቸው ማለት ነው። ሳውዝ ኮሪያ 45,000፣ ጃፓን እንግዲህ እነዚህ ትልልቅ ኢኮኖሚ ያላቸው ሀገራት የሚሰልሙትን ገንዘብ ይዩት እዚህ ጋር 32,000፣ 25,000፣ ፖላንድ፣ ጀርመን 22,000 ነው ለወርቅ ላመጣ የሚሸልሙ። እና አሰልጣኝ ገመዶ ደደፎ ወደ 22,000 የሚጠጋ ዶላር ነው ሽልማት የሰጠው ለአሰልጣኝ ማለት ነው። ለጀርመን መሸለመውን እንግዲህ አልፈልግም አይመጥነኝም ስድብ ነው ብሎ የወረወረው ገንዘብ ጀርመን ለወርቅ ላመጣ አትሌቷ መሸለመው ገንዘብ ነው። እና አውስትራሊያ ትልቅ ኢኮኖሚ ያላት ሀገር $13,000 ነው የምትሸልመው ወርቅ ላመጡ አትሌቶቿ ማለት ነው። እና እጅግ በጣም የሚገርም ነው የሚያሳፍር ነው ያልተጠበቀም ነገር ነው። ሰዎቹ በዛ ቦታ ላይ ያሉ ካስተዋላችሁ እንዳሉ ግራ ገብቷቸዋል ማለት አንደኛ ሲሸለሙ ተሸለመው ፎቶ ተነስተው ነው የሚሄዱት ተቀብለው ሽልማታቸውን። እና ልናገር ሲል ያው እንግዲህ እድሉን ሰጡት ሲናገር ግን ያልተገባ ነገር ነው የተናገረው ለቦታው የማይመጥንም ከዚህ በኋላ ለሚመጣብኝም ነገር ለመቀበል ዝግጁ ነኝ ብሏል። እንግዲህ ያው በአራዶች ቋንቋ ደንፍቶ ነው የወረደው የፈለጋችሁትን ማምጣት ትችላላችሁ እኔ ግን ይሄ ብር አይገባኝም ብሎ ነው የወጣውና ያው
እንግዲህ ይሄ በጣም አነጋጋሪ ሆኖ ኦሎምፒክ ስለ ዶክተር አሸብር እና አትሌቶቻችን በቃ ምንም ሜዳሊያ ሰንጠረዥ ላይ መውጣት አቅቶን አንድ ወርቅ ብርቅ በሆነበት በዚህ በኦሎምፒክ ይሄ ሰውዬ መጥቶ ተሳድቦ በጣም ያልተገባ ነገር ተናግሮ ፕሬዝዳንቷን ህዝቡን በዛ ቦታ ላይ የተገኙ ትልልቅ እንግዶችን አትሌቶችን ንቆ ነው የወረደውና እኔ ምን አይነት ማለት ዲሲፕሊናሪ ሪአክሽን ወይ ደግሞ ይሄ እንደዚህ ከመናገር ጋር በተገናኘ ቅጣት ተላልፈበታል ብዬ እገምታለሁ። ምክንያቱም እንደዚህ አይነት ማለት ምንድነው የሚያስተምረው? ይሄንን የሚያዩ በጣም ብዙ ህፃናት አሉ፣ ታዳጊዎች አሉ፣ አትሌት መሆን የሚፈልጉ በጣም ኢንካሬጅ መሆን የሚፈልጉ ብዙ አትሌቶች ህፃናትና ታዳጊ እንትኖች አሉ። ለነሱ ምንም እንግዲህ ይሄ ስድብና ድንፋታ ወይ ደግሞ ንቀት የሚያስተምር ነገር ነው ያደረገው። ስለዚህ ይፋዊ የሆነ ይቅርታ መጠየቅ አለበት ፕሬዝዳንቷን፣ በዛ ቦታ የተገኙ ሰዎችን እንዳሉ፣ ከዛ በመቀጠል ደግሞ እንዳለ መላውን የኢትዮጵያ ህዝብ ይቅርታ መጠየቅ አለበት። ይሄ ሰውዬ እነ ጽጌ ወጥተው የእነሱ ስም ብቻ ተነስቶ መከበር ባለበት ቦታ ላይ ቦታውን ሃይጃክ ነው ያደርገው። ይሄንን ኢቨንት ይሄንን የተዘጋጀውን አቀባበል ሽልማት ምሽቱን በቃ አበላሽቶት ነው ያደረገው። የተበላሸው ኦሎምፒክ ኦልሞስት የተበላሸው ኦሎምፒክ ነበር የነበረን። ከዛ በኋላ ትንሽ እንኳን ደስታ እንኳን ይሳተፋሉ ወይ እነ ጽጌና ያለን እነ ትዕግስትን እነ ታምራት ቶላን አይተን እንደሰታለን ሲባል ይሄ ሰውዬ ሃይጃክ አደረገው። ዜናው እንዳለ ስለሱ ሆነ ማለት ነው። እና በጣም ነው የሚያሳዝነው ይሄ የሆነ የሚጠበቅ ነገር አይደለም። ይሄ ሰውዬ ማን ነው ብዬ እንግዲህ ጎግል ለማድረግ ፈልጌ ነበር። ብዙም ስለሱ መረጃ አላገኘሁም። ስለሱ በእርግጠኝነት የሚያውቁ በዚህ ጉዳይ ላይ በተለይ በአትሌቲክስ ጉዳይ ላይ ትንታኔ የሚሰጡ ጋዜጠኞች በደንብ ማብራሪያ ይሰጣሉ ብዬ ተስፋ አድርጋለሁ። ነገር ግን አንድ ጥያቄ ግን መጠየቅ ፈልጋለሁ። ይሄ ሰውዬ ጠቅላይ ሚኒስትሩ ቢሆን ኖሮ ሽልማቱን የሰጠው በቤተ መንግስት ተገኝቶ ይህንን ያደረግ ነበር ወይ? ይሄ ጥያቄ ነው። እንግዲህ አስተያየታችሁን ሁላችሁ መጻፍ ትችላላችሁ። ማለት ፕሬዝዳንታችን የተከበሩ ሴት ናቸው። እንግዲህ የሆነ ንቀቱ ከዛ ጋም ይገናኛል ወይ ጥያቄ ነው ለእኔ ተሰማኝ። ያ ነው እኔ ሙሉ ለሙሉ በእርግጠኝነት ባልናገርም ጠቅላይ ሚኒስትሩ በዚህ ቦታ ላይ ተገኝቶ ሽልማት እየሰጠ ቢሆን ኖሮ ይሄ አሰልጣኝ እንደዚህ አይነት ነገር በቀጥታ ስርጭት የሚያዋርድ ነገር ያደርጋል ብዬ አልገምትም። ንቀት ካልሆነብኝ ብሎ ተናግሯል። ግን እንግዲህ አንዳንዴ ንቀት ካልሆነብኝ ብሎ የንቀት ንግግር የሚናገር የሚሳደብ ብዙ ሰው አለ። ስለዚህ ይሄ ንቀት ከንቀት ምንም የሚያወደው ነገር የለም። እና ኢትዮጵያ በጣም ምን ልበላችሁ የደህየች ድሃ ሀገር ነች ሀገራችን። ይሄ የወርልድ ባንክ ዳታ ነው። ዋን ኦፍ ዘ ፑረስት ዊዝ ፐር ካፒታ ግሮስ ናሽናል ኢንካም ኦፍ $1,000 በዓመት እና ያ ባለበት ሀገር ነው ሰውዬ እና አስተማሪዎች ዶክተሮች፣ ወታደሮች ህይወታቸውን ሰውተው ሀገር በሚጠብቁ ወታደሮች ትንሽ ደሞዝ በሚከፈላቸው ወታደሮች ባሉበት ሀገር ነው ይሄ ሰውዬ $2,000,000 አይገባኝም፣ አይመጥነኝም፣ ስድብ ነው ያለው ማለት ነው። እና ወቸው ጉድ ፖድካስት የምታውቁ ካላችሁ እዛ ላይ የዛሬ 5 ወር የቀረበ አንድ ዶክተር ነበረ። ዩቲዩበርም ነው ዶክተርም ነው ኖቴ ይባላል። እና እዛ ላይ ስለ ዶክተሮች የተናገረ በጣም አሳዛኝ ጉዳይ አለ። እና ስለ እሱ እስኪ ሰምተህ ነው እንመለስ። ያን ሰብ ስፔሻሊስት ያደረገው 7 ዓመት እና ከዛ 9 ዓመት ነው 13,000 ብር አካባቢ ዶክተር ነው። በጣም ተትልቁ ተከፋይ ትምችለው ምን ሳሉ ምን ላይ ሰብ ስፔሻሊስት የግል ምናምን የሚሞክሩ ሰብ ስፔሻሊስቶች አሉ። እሱም በውድድር ነው፣ ግን እንደ ሀገር ሌላ ሀገሮች እንደሚከፍሉት አይከፍሉም የኢትዮጵያ መንግስት። የሰማችሁ ነው ስፔሻላይዝድ ዶክተር በወር 13 ማክሲማም 13,900 ነው ያለው። እንደዛ ነው የሚከፈለው ኢትዮጵያ ውስጥ። ይሄ እንግዲህ ህዝብን የሚያድን ከእግዜር በታች እንግዲህ ህዝብን አክመው የህዝብን ጤና ወገንን ጤና የሚጠብቁ ዶክተሮች የተከበረ ሞያ ግን ያልተከበረ ደሞዝ ያልተከበረ ገቢ ያለው እነዚህ ይሄ ያለበት ሀገር ነው እንግዲህ $2,000,000 አይመጥነኝም ስድብ ነው ብሎ የወረወረው። ለዛም ኮኩ ለሶስት ስራ ዶክተሮች የሚኖራቸው የግልም የመንግስትም የሚሰሩት ሳይድ ሀሰል ስለሚያስፈልጋቸው የሚባሉ ማለት ነው። ቦታ ይሰራሉ ምናምን ሆነ ብቻ ጥራ ይጥራል ይወጣል ነው። በጣም ያሳዝናል። አሁን እኔ ያንን ደረጃ ለመድረስ ሲጀምር ማለት ነው አንተ ስፔሻሊስት ሆነ በየግል ቦታው ራሱ እንደምትፈለግ ድረስ ሬዚደንት የሚባለው አሁን ስፔሻሊስት ለመሆን ስትማር ከዲፒ በኋላ 2 ዓመት ሰርተህ ከዛ ስትማር እኔ አሁን ከኛ ከኢንተርኖች ጋር የሚሰሩት ሬዚደንቶች ናቸው ስፔሻላይዝ እያደረጉ ያሉ ሰዎች ናቸው። እና በቃ ላይፋቸው ያሳዝነኛል። እኔ በጣም በቃ አዲስ አበባ ውስጥ ጥግ የሆነ ቦታ ተከራይቶ ፔሽንት እዛ ጋር ዶክተር ዶክተር ምናምን ብሎት ከዛ ውጭ ዶክስ ወታሲ ውስጥ ምናምን እየተጋፋ ነው ወደ ቤቱ የሚሄደው የሆነ ሰው ራሱ አይጠብቅም እንደዛ ይሆናሉ። የኢትዮጵያ ዶክተር እኮ ክብር ብቻ ነው የምታገኝበት። ምንም እኮ ከኑሮ ጋር ደሞዝ ጋር አይደለም። ደሞዝ አሁን እኮ አሁን ታክሲ ይጋፋል ስለ ማለት ከሰው የሰው ሰው ምንም ቀን አይመስልም። ምንድነው ያ ሰውዬ ህብረተሰቡ ዘንድ ያለው አመለካከት እንደዛ አይደለም። ገብቷል። እና ሰውዬው ምን ማድረግ ይመኩራል በተቻለው መጠን ከሆስፒታል ሲወጣ ይደበቃል። እና ገንዘቡ ያን ነገር ያን ላይፍ አፎርድ ስለማያደርግ
ተከራይቶች ነው ራሱ ዶክተር ነኝ ብሎ አይናገርም። እንዴት ነው የኖሩ ያሉት ታዲያ? ዶክተርነታቸውን እንትን ብሎ በቃ ደብቆ ነው የሚሆን። የቤት ላይ ጨምራለች ዶክተር ነኝ ሲል የሚገርማችሁ ብዙ ነገር ጨምራለች። የቤት ላይ ጨምርበታል ብዙ ይከፈላል ብሎ ማለት ነው። ግን በቃ ለዛ ሲባል ዶክተርነታቸውን ክደው ተደብቆ ነው የሚሆኑት። አዲስ ሰዎች ዶክተር ስለሆኑ የቤት ላይ ምናምን ጨምርባቸዋል። እንግዲህ እንደሰማችሁት ነው። ይሄ ያለበት ሀገር ላይ ነው እንግዲህ 2 ሚሊዮን ብር የተወረወረው ማለት ነው። እና ዶክተሮች ሙያቸውን ክደው ዋሽተው ማለት ነው እየኖሩ ያሉት። ህዝቡ ጋር ያለው አመለካከት ብዙ ብር ያገኛሉ ስለሚባል እነሱ እንግዲህ አፎርድ ስለማያደርጉ ዋሽተው ነው እንግዲህ ቤት ተከራይተው ራሱ እየኖሩ ያሉት። በጣም የሚያሳዝን ሁኔታ ያለበት ሀገር ነው። ይሄ ደግሞ ለዶክተሮች ብቻ አይደለም፣ አስተማሪዎች፣ ወታደሮች፣ እንደዚሁ የቀን ሰራተኞች፣ ሁሉም የመንግስት ሰራተኞች ማለት ነው ተቸግረው። አሁን በቅርቡ የወጡ ዜናዎች ነበሩ አይደል ሪፖርተር ላይ፣ አንዳንድ የመንግስት ሰራተኞች መስሪያ ቤት ውስጥ እያደሩ ያለበት ሀገር ነው ማለት በቃ ትራንስፖርትም የቤትም ኪራይ መክፈል የማይችሉበት ሀገር ነው። እና ማለት ለጭንቅላት የሚከብድ አይነት ነገር ነው ይሄ ሰው እያደረገው። እና እንግዲህ ማለት በአትሌቲክስ ፌዴሬሽንም ይሁን እንግዲህ በሚገባው ይህን ሰውዬ በሚያዘው ይህን ሰውዬ በቀጠረው ተቋም በኩል ቅጣት ያስፈልገዋል። ሰውዬ የደሞዝም ሊሆን ይችላል የዲሲፕሊናሪ አክሽን። እንደገና ደግሞ ወጥቶ በይፋ ደግሞ ህዝቡን መጠየቅ አለበት፣ ይቅርታ መጠየቅ አለበት፣ ሁሉንም ፕሬዚዳንቷንም ሁሉንም ሰዎች መጠየቅ አለበት ብዬ አምናለሁ። ይህንን እንግዲህ ይደረጋል የሚል ግምት አለ። እንግዲህ ትላንትና ልክ በቃ ማታ ላይ ወደ መተኛ ሰዓት ላይ ስሰማው በቃ ውሸትም ነበር ይመስለ ብዙዎቻችን። አንዳንዱ እንደውም ሲያየው ቪዲዮ ናይ የሆነ ድምፁ ማች አያደርግም የውሸት ነው። ግን እውነታ መሆኑ ያው በቪዲዮ ላይቭ የተላለፈ ፕሮግራም ስለሆነ እውነታ መሆኑ ታውቋል፣ ታይቷል። እና ይሄ በጣም አወዛጋቢ በሆነው የኦሎምፒክ ማወዛገቡን ቀጥሏል ማለት ነው። አሁንም እያወዛገበ ይገኛል። እና እንግዲህ ለዛሬ ያዘጋጀሁት ይሄንን ነው። ማለት የሆነ ነገር ማለት አለብኝ፣ እንደዚሁም ደግሞ ከዛ ጋር ተያይዞ ያሉ ልዩነቶችንም ማሳየት አለብኝ ብዬ ነው ይሄንን ያደረግኩት። እናንተ ደግሞ ያላየሁበት አንግል ካለ እስቲ እሱን ኮሜንት ሴክሽን ላይ አስቀምጡና ያንን ነገር እስቲ እናውራበት እንነጋገርበት። እና ከዚህ ሰውዬ ጋር ተያይዘው እንግዲህ አፕዴቶች ካሉ ደግሞ በእነሱ ምንመለስ ይሆናል። ሌላም ዜናዎች ካሉ ደግሞ እነዛን ይዘን ምንመጣ ይሆናል ማለት ነው። እስካሁኗ ሰዓት ድረስ አብራችሁን ሆናችሁ ስለተከታተላችሁን እናመሰግናለን። ሼር አድርጉ ይሄንን ቻናል፣ ሰብስክራይብ አድርጉ፣ እንደገና ደግሞ ላይክ አድርጉ ይሄንን ቪዲዮ ብዙ ሰዎች እንዳያዩትና እንግዲህ ለእናንተ ያደረስናችሁ መልእክትም ለእነሱ እንዲደርስ ማለት ነው። በሚቀጥለው ቪዲዮ እስክንገናኝ ሰላም።